አይሆናችሁም ብለው ጫማቸውን ያሳጠቡ ወደ መርከብ አስገብተዋቸዋል። በግራኝ መሐመድ ጠፍተው ተቃጥለው የነበሩትን አብያተ ክርስቲያናት እየፈለጉ እየዞሩ አሳንጸዋል። ለምሳሌ የደብረ ሊባኖስ ገዳም በግራኝ አመድ ከተቃጠለ በኋላ ለመጀመሪያ ጊዜ ያሰሩት አጼ ዮሐንስ ናቸው። ገዳሙን ሲያሰሩ 18 ጉልላት ነበረው ይባላል። ከዚህ ሌላ በየጊዜው ከግብጽ የሚመጡ ጳጳሳት የመንገዱን ርቀት ስለሚያስቸግር የግብጽን ቤተክርስቲያን ራሳችን እንጃል፣ ስለዚህ ኢትዮጵያዊ መንኩሴ ልከንላችሁ ጳጳስ አድርጋችሁ ሹሙልን በማለት ወሳኝ ጥያቄ የጠየቁ ንጉሠ ነገሥት ናቸው። ባይፈጸምላቸውም እንደ ቀድሞ አንድ ጳጳስ ሳይሆን በእሳቸው ዘመን በአንድ ጊዜ አራት ጳጳሳት ተሹመው መጥተዋል። የአጼ ዮሐንስ ሐሳብ ዛሬ ተፈጻሚነትን አግኝቶ ተወላጆቻችን ጳጳሳት ተሹመውልናል። አጼ ዮሐንስ ሀገራቸውንም በጣም የሚወዱ መሪ ነበሩ። እንደ ዳዊት በዓይነ ሕሊና ያገላበጥኩ የምደግማትን ኢትዮጵያን ሲነኩብኝ ደሜ ይፈላል። የሚገዙትን መሬት ብቻ ኢትዮጵያ ብለው የሚጠሩ የሀገሬ መኳንንት ከጠባብ ሐሳባቸው ወጥተው አንዲት ታላቅ ኢትዮጵያ መኖሯን ሊያውቁ ይገባል ይሉ ነበር። አጼ ዮሐንስ በነገሱበት ዘመን ስዊዝ ካናል የተከፈተበትና አውሮፓውያን አፍሪካን እንደ ቅርጫ ሥጋ የተከፋፈሉበት ዘመን ስለነበር ከግብጾች፣ ከቱርኮች፣ ከኢጣሊያና ከድርብሶች ወራሪዎች ጋር ሲተናነቁ ያለ እረፍት 18 ዓመት ሙሉ ሲዋጉ ኖረዋል። ከዚህ የተነሳ እንግሊዞችና ጣሊያኖች መሬት ሰጥተው ይጠይቋቸው ወገን የሀገሬ ምድር ቆርሶ ለመስጠት ፍላጎቱን መብቱን ብለው መለሱላቸው። ከዚህ የተነሳ አጼ ዮሐንስ ጠላትን በሩቅ የምንመለከተው መሬት ስለሚቀማን ብቻ አይደለም፣ በሀገሬ እምነትና ባህል ላይ ዲቃላ ባህል እንዳይፈጠር ጭምር ነው በማለት እምነታቸውንና ሀገራቸውን አጥብቀው እንደሚወዱ ተናግረዋል። በመጋቢት 14 ቀን 1881 ዓ ም አጼ ዮሐንስ መተማ ላይ ከድርብሾች ጋር ገጥመው የጠላት ጦር ተሸንፎ መሸሽ ሲጀምር በውስጥ አዋቂ በጥይት ተመተው ወደቁ። የድርብሾች መሐዲስት መሞታቸውን ለማረጋገጥ የአጼ ዮሐንስን አንገት ቆርጠው ወሰዱለት። ሬሳው አጠገብ ያገኙትን የወርቅ ሰዓትና በወርቅ የተለበጠ ወንጌል ከንግሥት ቪክቶሪያ ከመጣላቸው የሰላምታ ደብዳቤና መነጽር ጋር በአንድነት ወሰዱት። በዚህ ጊዜ የተገጠመው ግጥም እንዲህ ይነበባል። አጼ ዮሐንስ ታላቅ የሀገራችን ንጉሠ ነገሥት ሲሆኑ አብዛኛው ጊዜያቸውን ለእምነታቸው መከበር አሳልፈውታል። ለወጣቶችም የሚከተለውን ምርጥ ቃል ተናግረዋል። ኢትዮጵያ እናት ናት፣ ውደዳት። ኢትዮጵያ ሀገር ናት፣ ጠብቃት። ኢትዮጵያ ሁለመና ናት፣ ሙትላት ብለዋል። ዳግማዊ አጼ ምኒልክ፣ እምዬ ምኒልክ፣ አባ ዳኘው።
አጼ ምኒልክ ከአጼ ልብነ ድንግል ልጅ ከአቤቱ ያዕቆብ ትውልድ ሲያያዝ የመጣው የስመ ጥሩ ንጉሥ የሳህለ ሥላሴ የልጅ ልጅ የንጉሥ ኃይለ መለኮት ልጅ ናቸው። ትውልዱም ከአቤቱ ያዕቆብ ጀምሮ ቢቆጠር አጼ ምኒልክ 13ኛ ይሆናሉ። እናታቸውም ወይዘሮ እጅጋዩ ይባላሉ። የተወለዱትም በ1836 ዓመተ ምህረት ነሐሴ 12 ቀን ነው። በተወለዱ በ11 ዓመት ከ3 ወር በ1848 ዓመተ ምህረት አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዟቸው ወደ ጎንደር ሄዱ። በዚያም ጊዜ አጼ ቴዎድሮስ ብልህነታቸውንና አስተዋይነታቸውን ተመልክተው አብረው በማረግ ይዟቸው ሲኖሩ፣ በመጨረሻም ሴት ልጃቸውን ወይዘሮ አልዳሽ ቴዎድሮስን እንዳሯላቸው። አጼ ቴዎድሮስ ሰሜኑን ለማስከበር ሲዘምቱ ምኒልክ ከጎንደር በ1853 ዓመተ ምህረት ሰኔ 24 ቀን ሌሊት አመልጠው ወሎ ገብተው አደሩ። ከዚያም ወደ ሸዋ መጡ። አጼ ዮሐንስ ጋር ምንም አይነት ቅራኔ ሳይፈጠርባቸው በሊባኖስ ላይ የንጉሥ ምክር ማድረግ አጸደቁላቸው። ከዚህ በማያያዝ ፍቅራቸውን ለማጠንከር ዘውዲቱን ለራስ አርአያ ሥላሴ ዮሐንስ ድረውላቸውም ነበር። በ1882 ዓመተ ምህረት ለኢትዮጵያ ሕዝብ ትልቅ የደስታው ቀን ነበር። በጣም ከሚወዳቸው መሪዎች መካከል እምዬ ብሎ የሚጠራቸው ምኒልክ የንጉሠ ነገሥትነቱን ዘውድ የጫኑበት ጊዜ ነበር። በነግሱ ዋዜማ ጸሎተ ንግሱ ሲደረግ አድሮ ጥቅምት 25 ቀን በአቡነ ማቴዎስ ተቀብተው የንግሥናቸውን ስም ሳይለውጡ ንጉሠ ነገሥት ሆኑ። አጼ ምኒልክ አዛኝ፣ ደግ፣ ሰውን አፍቃሪ፣ ሃይማኖታቸውን አክባሪና ሀገራቸውን አፍቃሪ ነበሩ። ከስማቸው በተጨማሪ ሕዝቡ በነበረው አክብሮትና ፍቅር እምዬ ምኒልክ ብሏቸዋል። ይህም ምኒልክ ምን ያህል እንደሚወደዱ ያመለክታል። የአድዋ ጦርነት እንዲቀሰቀስ ምክንያት ከሆኑት ነገሮች አንዱ የውጫሌ ውል ነው። ውጫሌ የቦታ ስም ሲሆን ይህም በወረኢሉም ቦሩ ሜዳ በሚባለው አካባቢ ያለ ስፍራ ነው። አጼ ምኒልክ ሚያዝያ 25 ቀን 1881 ዓ.ም ከኢጣሊያ መንግሥት ጋር 20 አንቀጽ ያለው ውል ተፈራረሙ። ከዚህ ውስጥ 17ኛው አንቀጽ ለጥቁር ሕዝቦች ኩራት የሆነው የአድዋ ጦርነትን ቀሰቀሰ። አስራ ሰባተኛው አንቀጽ እንደ አማርኛ ተረጓጓ የኢትዮጵያ ንጉሠ ነገሥት መንግሥት ፈቃድ ከሆነ ከውጭ አገር መንግሥታት ጋር የሚያደርገው ግንኙነት በኢጣሊያ መንግሥት በኩል ሊያደርግ ይችላል የሚለው ቃል እንደ ኢጣሊያ ተረጓጓ የኢትዮጵያ መንግሥት ከውጭ አገር መንግሥታት ጋር የሚያደርገውን ግንኙነት በኢጣሊያ መንግሥት አማካኝነት ማድረግ ይገባዋል በማለት ተረጎሙት። ይህም ኢጣሊያ
ኢትዮጵያ በኔ ቅኝ ግዛት ወድቃለች ማለቷ ስለሆነ የኢትዮጵያ መንግስት ሁሉን በቀጥታ አፈረሰ። ጣሊያንም በዘመናዊ መሳሪያ ታጅባ ኢትዮጵያን ወረረች። አናብስቶች ኢትዮጵያውያን አድዋ ላይ ገጥመው አሸነፉ። የቅኝ አገዛዝ ማዕበልን የገታ አንድ ትልቅ ድርጊት እንደመሆኑ መጠን የቅኝ ገዢዎችን ቅስም የሰበረውን ያህል የተገዢዎችን አንገት ደግሞ ካቀረቀሩበት ቀና እንዲል ያደረገ ክስተት ነበር። አድዋን ልዩ ትኩረት የሰጠው ጥቁሮች በነጮች የበላይነት የተጎናጸፉት አብይ ወታደራዊ ድል በመሆን ነበር። ያስከፊ ዘር መድሎ ፖሊሲ የተገታበት ከያጣጫው ጥቁሮች መሰረታዊ እንቅስቃሴ እያደረጉ የተፋለሙት አድዋን በመንተራስ ነበር። ከሮማ ሊቀ ጳጳስ ለተማረኩ የኢጣሊያ ወታደሮች መለቀቅ ለንጉሠ ነገሥት ምኒልክ የተላከ ደብዳቤ፣ የሮማ ካቶሊክ ቤተክርስቲያን መሪዎች ጣሊያን ለምታደርገው ወረራ በየሰበካዎቻቸው መዋጮ እያደረጉ ነበር። የጦር ልብስ ለብሰው የመጡ የሮማ ካቶሊክ ቄሶች ነበሩ። መነኩሴው አባ ማስያስ ለዚህ ጥሩ ማስረጃ ነው። ለወንጌል መልእክት መጣ በማለት በኋላ ከኢጣሊያ መንግስት ስለሰራው የሰለላ ስራ የወታደር ኒሻን ተሸልሟል። በዚህ መሰረት ድሉ እግዚአብሔርና የኢትዮጵያ ሆነና ጣሊያን ተሸነፈች። ከዚህ የተነሳ የሮም ሊቀ ጳጳስ የሚከተለውን ጻፈ። ለሃያሉ የኢትዮጵያ ንጉሠ ነገሥት ለዳግማዊ ምኒልክ ሰላም ለርሶ ይሁን። ክርስቲያን በሆነው ልቦ የመክሮትን አመዛዝነው የልግስና ሥራ እንዲያደርጉ ለምኖታለሁ። የዚህ ዘመቻ ድል በእጅዎ ብዙ የጣሊያ ምርኮኞች አሳልፎ ሰጥቶታል። የእነዚህ የጣሊያኖች መማረክ በዚህ ሀገር ያሉትን በሺ የሚቆጠሩትን የእናቶቻቸውንና የሚስቶቻቸውን የልብ ሐዘንና ጭንቀት ከማበረከት በቀር ምንም ያህል የግርማዊነቱን ኃይልና ዝና ሊያስፋፋ አይችልም። እኛም ከጌታችን ከኢየሱስ ክርስቶስ በተቀበልነው አደራ እንደ ልጆቻችን ያህል እንወዳቸዋለንና እነዚህን ምርኮኞች በቶሎ በነፃ እንዲለቋቸው በቅድስት ሥላሴና በድንግል ማርያም ወይም በዓለም ካለው በሚወዱት ስም ለምኖታለሁ። ግንቦት 11 ቀን 1896 ዓ ም ሊዮን ፓፓ 13ኛ የሮማ ካቶሊክ ሊቀ ጳጳስ። እቴጌ ጣይቱ። እቴጌ ጣይቱ የአጼ ምኒልክ ባለቤት ናቸው። የኢትዮጵያ ብርሃን በሚል ቅጽል ስም ይታወቃሉ። እቴጌ ጣይቱ ነሐሴ 12 ቀን 1832 ዓመተ ምህረት በበጌ ምድር ደብረ ታቦር ከተማ ተወለዱ። እናታቸው ወይዘሮ ይወብዳር፣ አባታቸው የሰሜኑ ባላባት ደጃች ብጡል ኃይለ ማርያም ይባላሉ። ተጠምቀው ክርስትና የተነሱት በደብረ ታቦር ኢየሱስ ቤተ ክርስቲያን ነው። በልጅነት ዘመናቸው በዚሁ ደብር ዳዊትን ሲከታተሉ ከቆዩ በኋላ በጊዜው ይሰጡ የነበሩትን ሌሎች የሃይማኖት ትምህርቶች በታላላቅ አድባራት መዘዋወር ተምረዋል። ጀግኖች ቦታቸው ድረስ በመሄድ በማበረታታት
ይልቁን ቦሰንሳት የኢጣሊያ ወታደሮች ውሃ እንዳይጠጡ በማድረግ በጦርነቱ ለመሸነፋቸው አስተዋጽኦ ያደረገችው እቴጌ ጣይቱ ነች። እንዲያውም በጦር ኃይል አስገድጄ ኢትዮጵያን ቅኝ ይዛሉ ያለችው ጣሊያ እቴጌ ጣይቱ የመለሱት መልስ ጦርነቱን የዛሬ ሳምንት አድርጉት። የሀገር ህዝብ እግሩን ለጠጠር ደረቱን ለጦር ከመስጠት ወደ ኋላ ይል በማለት መልሰዋል። ኢትዮጵያ ውስጥ ከነገሱ ነገስታት ምስቶች መካከል በእምነት ጥሩ ከነበሩ ታከል እቴጌ ጣይቱ ይጠቀሳሉ። ለቆሙላት መንፈሳዊ ዓላማ ያለ ይሉንታ ይከራከራሉ። እንጦጦ ማርያም ስንክሳር ሲነበብ